ዶክተር መረራ ጉዲና የኢትዮጵያ ታሪክ ፈተናዎችና የሚጋጩ ህልሞች መጽሐፍ ደራሲ፣ በመጽሐፎ ርዕስ ላይ 3 አበይት ጉዳዮችን በርዕሰ ነገሮ ግንዛቤ ማስጨበጫነት በማቀፍ ውስጥ አስቀምጠዋል። በርሶ ይታ ኢትዮጵያ ታሪክ ፈተናዎች ምንድናቸው? በዛሬቱ ኢትዮጵያ ላይስ ያሳደሩት ወይም እያሳደሩ ያሉት ተጽዕኖዎች ምን ይመስላሉ? ከታሪክ ጣጣዎቻችን የሚመጡ ነገሮች አሉ። ለምሳሌ አዲስ ኢትዮጵያ እንዴት ተፈጠረች፣ እንዴት አደገች፣ ከዛሬ እንዴት ደረሰች ብሎ እንደሚታወቀው እንግዲህ ለዘመናት ላለፉት ቢያንስ 140-150 ዓመታት አካባቢ ፍጭቶች እና ግጭቶች የበዙባት፣ በዛ ምክንያት ደግሞ በተለይ ልሂቃኑ አንዱ የወረደበት ሌላው የወጣበት የተጋጭበት የተፋለጠበት እንደዚህ አይነት ነገሮች አሉ። ከዛ የሚመጡ እንግዲህ ጣጣዎች ለምሳሌ የትግራይ ልሂቃን አካባቢ ምንድን ያለው፣ የኦሮሞ ልሂቃን አካባቢ ነበሩ፣ የአማራ ልሂቃን እየተባለ እነዚህ ስምምነት ላይ የደረሱበት ሁኔታ አይደለም። እንደምታውቀው ላለፉት 50 ዓመታት በተለያየ መንገድ አንዱ ስልጣን ላይ ሲወጣ ሌላው ያንን ሲቃወም ቀላል ያልሆነ ትችትና ግጭት ውስጥ ነው ከረም ነው። ሰፋፊ ጦርነቶች ነበሩ። አሁንም ግጭቶች ፍጭቶች እየባሱ ሄዱበት እንጂ ገዢው ፓርቲ እንደሚለጥፈው አይደለም። ስለዚህ እንግዲህ ከታሪኮቻችን የመጡ ጣጣዎች በተለይም ብሔራዊ ስምምነት ላይ አልተደረሰ ብሔራዊ ስምምነት ላይ ባልተደረሰበት ሁኔታ አንድ ገዢ ፓርቲ ላለፉት ጎሜዝ ዓመታት ቆርጦ ቀጥል ፖለቲካ የሚለውን ሲቆርጥ ሲፈል ምን ሲያደርግ ነው የከረመው? በእንደዚህ አይነት ሁኔታ የትም እየደረስን አይደለም። እንዳውም ኢትዮጵያ አሁን ባለችበት እጅግ በጣም አደገኛ መስቀለኛ መንገድ ላይ ናት። ፈተናዎች አላለፍንም። በተለይ የኢትዮጵያ ዕጣ ፈንታ ምንቱን እንዴት ተዳደር ዲሞክራሲያዊ ስርዓት ይባላል፣ የባዶ ጫጫታዎች ይበዙበታል፣ ልማት ይባላል፣ ባዶ ጫጫታዎች ይበዙበታል። እንደዚህ ምትሮች በአጠቃላይ ለማሳየት ሞክሬ ነው። በሁለተኛ በዋነኛ የግንዛቤ ማስጨበጫው ያቀረቡት የሚጋጩ ህልሞች የሚል ነው። በኢትዮጵያ ውስጥ ዋነኛ ህዝባዊ ህልሞች ምንድን ናቸው? በመንግስት ደረጃስ ያሉ ህልሞች፣ በተቃዋሚ ፖለቲከኞች በኩል ያሉ ህልሞች ምንድን ናቸው? እነኚህ እንደምን ነው የሚጋጩት? እዛ ላይ ለማሳየት የሚሞክረው ለምሳሌ በሌላው ቢቀር ዲሞክራሲ ላይ እንኳን ያለን አቋም የትግራይ ልሂቃን የሚባሉት አሁን ኢትዮጵያ ህልማቸው ተሳክቶ ኢትዮጵያ መንግስተ ሰማያት ሊክሰት ነው፣ ልማቱም ብልጽግናውም እያበበ ነው፣ ዲሞክራሲያዊ ስርዓቱም እያበበ ነው፣ ከዚህ በኋላ ምን ትፈልጋላችሁ እያሉ ነው። የእነሱ ህልሞች ደግሞ በሌሎች ከኢትዮጵያ ማህበረሰቦች ከዛ በወጡ ልሂቃን አካባቢ ተቀባይነት አላገኘም። ለምሳሌ አሁን ያለው መንግስት መንግስቴ ነው ብሎ የሚቀበል በጣም የተወሰነ ነው። ለምሳሌ ከአማራ ልሂቃን ጋር እየተጋጩ ነው፣ ከኦሮሞ ልሂቃን ጋር እየተጋጩ ነው፣ ከደቡብ ልሂቃን ጋር እየተጋጩ ነው፣ ከሶማሌ ልሂቃን ጋር እየተጋጩ ነው፣ ምናልባት እርስ በራሳቸውም እየተጋጩ ነው። ትግራይም ቢሆን ማለት ነው ህወሓትን እየፈጠሩ ከሚልክ ቤተ መንግስት ድረስ ተሸክሞ የመጡም ሰዎች ለሁለት ተከፍሎ ሲጋጩ እንደነበረ ላለፉት 10 ዓመታት በላይ እያየን ምንድን ነው አንዱ የተሳካለት ስልጣን ላይ ወጣው የሚለው ያንን የራሱን ይዞ የሌላው ህልም ጭንቀቱ ሳይገባ የሀገሪቷን ሀብት፣ ንብረት፣ ሰራዊት፣ ስልጣን ሁሉንም ጨምደው ይዞ የራሴን ህልም ስራ ላይ አውላለሁ ብሎ ይቋጥናል። ያ የራሱ ህልም ደግሞ በኢትዮጵያ ቁመት ደረጃ ሳይሆን በዛው ልሂቃን ቡድን ቁመት ደረጃ ነው ያለው። ብዙ ጊዜ የሚለው ኢህአዴግ ለምሳሌ ዲሞክራሲው በራሱ ቁመት ደረጃ የተስፋፋ ጥብቆ አይነት ነው እያልኩኝ ያለው፣ ከዛ ማለፍ አልቻለም። ስለዚህ እንግዲህ ምንድን ነው እነዚህ ህልሞች አንድ ቦታ ላይ የሚታረቁበት ተፈጥሮ ሰፊ የሆነ ውይይት፣ ሰፊ የሆነ ብሔራዊ መግባባና የመድረስ አልተቻለ። በተቃዋሚም ደረጃ ማለት ነው። በተቃዋሚም ደረጃ ለምሳሌ ትላልቆቹ ብሔረሰቦች የሚባሉትን በተለይ አሁን በግልጽ ቋንቋ ኦሮሞና አማራ ልሂቃን መሀል እንኳን ላለፉት 40 ዓመታት የረባ የፖለቲካ ስምምነት ላይ መድረስ አልተቻለም። ገዢው ፓርቲ ደግሞ ይህንን ከማፍለጌዛ ሴራውን ስራ ላይ እያካለ ነገሮችን እየገፋ ነው። ስለዚህ ከአንድ ቀውስ ወደ ሌላ ቀውስ፣ ከሌላ ቀውስ ወደ ሌላ ቀውስ እየተሸጋገን ነው ነውና ይሄ ሊቆም የሚችለው በተቃዋሚም ደረጃ አንድ ብሔራዊ መግባባትና መስማማት ላይ መድረስ አለብን። እነዚህ የሚጋጩ ህልሞች ኢትዮጵያን እጅግ በጣም አደገኛ በሆነ መስቀለኛ መንገድ ላይ አድርሷታል። በዚህ መንገድ ወደፊት ብንቀጥል
የመበታተን አደጋ እንጂ የተሻለች ኢትዮጵያ የለማች ኢትዮጵያ ደግፋቸው እንደሚያደነቁረን የለማች ኢትዮጵያ የበለጸገች ኢትዮጵያ ሰላምና መረጋጋት ያለች ኢትዮጵያ መስጠት የምንችልበት ሁኔታ ላይ አይደለንም። ተቃዋሚና መንግስት ተቃዋሚዎች ለተቃዋሚዎች አንድ መሰረታዊ በሆነ መሬት ላይ ባለው ሁኔታ ላይ ህልሞቻቸውን ለማቻቻል በሚችሉበት ደረጃ አንድ ሰፊ ሀገራዊ ብሔራዊ ስምምነት ላይ ብሔራዊ መግባባት ላይ መድረስ አለብን የሚል እመክራለን። ያንን ለማሳየን ነው የሞከርኩኝ። እንዳነሱት በርካታ የሚጋጩ ህልሞች አሉ። በተለይም እነዚህ የማይታረቁ ህልሞቻችንን ይዘን እስከ መቼ እንኳትን ሆን አለበት? ዋነኛው ጥያቄ አቅጣጫችንስ ህልሞቻችንን ወደ ማስታረቁ ነው ወይስ የበለጠ ልዩነት እየፈጠረ ነው የሚለው ጥያቄ መመለስ ይገባዋል ሲሉ እንደዚሁ በአጽንኦት ተሳስበዋል። እነኚህ በአሁኑ ወቅት ተበታትነው ያሉ ወይም እየተጋጩ ያሉ ህልሞች ባሉበት ወቅት የጋራ ህልም ማለምና ያንንም የጋራ ህልም እውን ለማድረግ እንደምንድን ነው የሚቻለው? በመጀመሪያ ደረጃ ችግሮቻችን ማወቁ ነው። አንድ ሀኪም እኮ በሽታን ካላወቀ በስተቀር ሊያድን አይችልም። ዝም ብሎ መርፌ ስለወጋ መድኃኒት ስላዘዘልኝ ብቻ አትድንም። የኢትዮጵያ ፖለቲካ ቀላል ባልሆነ መንገድ ታሟል። ይህንን የታመመ ፖለቲካ ለአርባ አመታት ቀላል ያልሆነ መስዋዕትነት ከፍለናል። ስናስታምን ኖርናል። ስንብራላ ነው ኖርናል። ስንጋጭ ይኖረናል። ስለዚህ እኔ ሁልጊዜ የምለው ምንድነው ወደ መሀል መንገድ ስሜት እንምጣ። ለአንዱ ወገን ሳይሆን ሁሉንም ሀገሪቷንና ህዝቦቿን ልታደግ የሚችል ፖለቲካን እንዴት ልቅረት። ለአንድ ቡድን ሳይሆን 100 ሚሊዮን የኢትዮጵያ ህዝቦች የሚሆን ዲሞክራሲያዊ ስርዓትን እንዴት ልቅረት። እነዚህ አይነት ፖለቲካ ስርዓት መፍጠር እንዴት ይቻላል እና ጉዳይ ሞቹን የማቀራረብ መሀል መንገድ ላይ ሆኖ እዚህ እንዴት እንገናኝ። ዲሞክራሲ ማለት ራሱም በራሱ የማስተዳደር ጥያቄ ነው። ማንም የኢትዮጵያ ህዝብ የፖለቲካ ይሁንታ ያገኘ የፖለቲካ ፓርቲ ስልጣን ላይ የሚወጣበት ያጣ ደግሞ ከስልጣን የሚወድበት የነገ ድሉን ደግሞ የሚጠብቅበት አይነት ሁኔታ ስርዓት መፍጠር ነው። ሁሉም ደግሞ የእኔ መንግስት ነው የሚሉት አይነት የፖለቲካ ስርዓት ውስጥ መግባት መቻል ነው እና ያንን ምን እናደርግ ሁሉም ቁጭ ብሎ ማለት ነው። የራሱ ህልም እንዳለው ነው ቁጭ ብሎ እንዴት የጋራ አጀንዳ የጋራ ህልም የጋራ የወደፊት ሀገሪቷ ዕጣ ፈንታ ምን እናድርግ የሚለው ላይ መነጋገር መቻል አለበት። ይቻላል። ሌሎችም መልሶች እኮ ችግር አልነበራቸውም ማለት አይደለም፣ ግን አንድ ቦታ ላይ መሰረታዊ በሆነ መንገድ ቁጭ ብሎ ችግሮቻቸው ለመፍታት የቻሉትን ለራሳቸው ያልቻሉትን ደግሞ ለህዝባቸው በመተው ህዝብ ወደ ፈለገው ጥፋት ሊሰራ ይችላል። የማይሆን ፓርቲም ሊመጡ ይችላል። ህዝብ የፈለገውን እንዲመጥ የማድረግ የማስቻል ነው። አሁን ግን እኔ አውቅልሃለሁ ነው፣ እኔ መንግስት ሰማያት አደርስልሃለሁ ነው። ሀገሪቷ ብዙ ምሁራን አላት። ከራሴ የግል ጥቅም ከራሴ ህልም በወጣ መንገድ ቁጭም ብሎ ሁሉም መፍትሄ ማዋጫዎችን ይዞ መምጣት አለበት። አሁን እንዳነሱት በመጽሐፎም ላይ እንደጠቀሱት የጋራ ህልምን አብሮ ማለም በብሔራዊ አጀንዳነት ቀርሶ ጋራ መንቀሳቀስ አስፈላጊ እንደሆነ ለሀገሪቷ ህልውናም ወይም ተገቢ የሆነ ለውጥ ለማምጣት መንገዱ ያ እንደሆነ ደጋግመው እያስረዱ ነው። እንደሚታወቀው ከዚህ በፊት በርካታ የሆኑ የጋራ መድረኮች ተሞክረዋል። እርሶም ያሉበት ህብረት እንደዚሁ አንድ ላይ መጥቶ ሳይሳካለት ቀርቷል። አሁን ኦፍኮ የሚገኝበትም መድረክ እንደዚሁ ጋራ ብሔራዊ አጀንዳ ንድፎ ወደ ውህደት መጥቶ አንድ ዋነኛ አማራጭ ፓርቲ ለመሆን እስካሁን ድረስ አልቻለም፣ በትልም ከመንቀሳቀስ በስተቀር። ይህ ባለበት ሁኔታ በእርግጥ ወደፊት አንድ ዋነኛ የሆነ ብሔራዊ አጀንዳ ቀርጾ በጋራ መንቀሳቀስ ይቻላል፣ ያም ይሆናል የሚል እውነተኛ የሆነ ተስፋ አለ? እንግዲህ ቅድም እንዳልኩ የሰው ልጅ እስካለ ድረስ ተስፋ አለ። እኔም በተስፋ ከሌለማ ለምን እዚህ ትግል ውስጥ እንቆያለን? ዋናው ጉዳይ ግን ቅድም እንዳልኩኝ እነዚህ ላለፉት 40 አመታት የፖለቲካ እንዴት ተሰባሰቡ፣ እንዴት ተበተኑ፣ ምን አደረጉ፣ ምን አገኙ፣ ህልሞቻቸውስ እንዴት ተጨናገፉ፣ እንዴት ህልም ብቻ ሆኖ ቀሩ፣ እነዛን መጽሐፍ ውስጥ በስፋት ለመገምገም ሞክራለሁ። ከኢህአፓና ዘመን ጀምሮ ደሀቅን አማራጭ ኃይሎች ምክር ቤትን፣ ቅንጅትን፣ ህብረትን፣ አሁን መድረክን በተለያየ ደረጃ የተፈጠሩ ፖለቲካ ህብረቶችን በሚሆን መንገድ ለመገምገም እንግዲህ በራሴ እይታ ሞክራለሁ። በዛ ውስጥ ሰፊ መንጠልጠያ አድርጌ የተጠቀምኩት የቡዳ ፖለቲካ የሚባለው ነው። ቡዳ ፖለቲካ እንግዲህ ምንድን ነው? ሁልጊዜ ራሱን ቡዳ መሆኑን ማመን ሳይሆን ሌሎች ቡዶዎች ናቸው ብሎ